يا انجليز بريمير ليج اهونم موقدم قبلو اند قتل يغنال لا وانجا كميدرغو فوككر بالتنانسا يا وراجنت قطنا وسط يالو كلوبج ودلاي كف لمالت طرات يادرغو يغنالو نغنا اهود بميدرغو جواتاوج يهي اللبات يغنلتال كذا بفيت غن اسلطانيوچ استيتاچون ايسطو يغنالو ليهون يمايچل گمتاچونم ياسقمطو يا اسپورت بيتسابوچ آلو ميكيل ارتيتا አሁንም መገናነን ሻምፒዮን መሆን እንችላለን ይያለ ነው ለዚህ ደግሞ እንከተላለን ይያለውን አዲስ ስትራቴጂም ይፋ አድርጓል ፊል ጆንስ በይፋ ከዩናይትድ ጋር ይለያያል ለምን ለሚለው ጉዳይ ምላሽ ይዘንላችሁ መተናል ኢትዮጵያ በታሪኳ ለመጀመሪያ ጊዜ አትሌቶቿ በአለም አቀፍ መድረክ ላይ እንዲወዳደሩላት ሚኒማውን የሚያሟሉበት ውድድር አዘጋጅታለች አንድ ወር ብቻ በቀረው በዚህ ውድድር ላይ ታላላቅ አትሌቶች ሀገራቸውን ለመወከል ይፎካከራሉ ስለዚህ አዲሱ ውድድር መረጃ ይዘንላችሁ መተናል ጆዜ ሞሪኒዮ ቅናት ሸንቆጥ ያደረጋቸው ይመስላል ስለ ተጫዋቾችና ሌሎች ክለቦች ስላሏቸው ሀብት መጠን እየተናገሩ ይገኛሉ ስለ ጆዜ ሞሪኒዮ ሙሉን መረጃ ይዘንላችሁ መተናል አንጋፋ አሰልጣኝ አስራት ኃይሌ ለህክምና ወጪ ድጋፍ እየተደረገላቸው ነው የሚገኘው በዚህ ዙሪያም አዲስ ይፋ የተደረገ መረጃ አለ ይሄንንም ይዘንላችሁ መተናል በአለም ላይ እጅግ ፈጣን የሆኑ አትሌቶች ዝርዝር ይፋ ሆኗል ይህ ዝርዝር የማራቶን ሯጮችን የተመለከተ ነው ከነዚህ ዝርዝር ውስጥ ከ10 ሯጮች መካከለ ደግሞ አራቱ ኢትዮጵያውያን አትሌቶች ይገኙበታል ስለነዚህ አትሌቶችም መረጃ ይዘንላችሁ መተናል ዛሬ የተሰሙ የዞውር መረጃዎች እንዲሁም ስፖርታዊ ጥቆማዎችን ይዘንላችሁ መተናል ስለ አርሴናል ተጫዋችም መረጃ አለን ሁለት ተጫዋቾቹን በሜዳ ላይ ላያሳልፍ ይችላል እየተባለ ነው ስለዚህም ተሰማላችሁ ሊዮኔል ሜሲ ሁሌም አዳዲስ መረጃዎች ይወጡበታል ዛሬም ስለሱ የተሰማ ጉዳይ አለ ስለ ጋሪል ኔቨልስም የምንነግራችሁ ጉዳይ አለ ሁሉ ስፖርቶችንን ላይክ ሼር ሰብስክራይብ በማድረግ ከኛ ጋር መሆን ትችላላችሁ ወደ ስፖርታዊ መረጃዎቻችን እናልፋለን በቅድሚያ የ10000 ሜትር መረጃችንን አድምጡልን የ10000 ሜትር የሰዓት ማሟያ ውድድር እዚሁ ሀገራችን እዚሁ ሐዋሳ ይካሄዳል ተብሏል የኢትዮጵያ አትሌቲክስ ፌዴሬሽን የ10000 ሜትር የሰዓት ማሟያ ወይንም ሚኒማ ውድድር ለመጀመሪያ ጊዜ በሀገር ውስጥ እንደሚካሄድ ነው ይፋ ያደረገው ማጣሪያውም ከአንድ ወር በኋላ በሐዋሳ ስቴዲየም ይካሄዳል ተብሏል 19ኛው የዓለም አትሌቲክስ ሻምፒዮና በሃንጋሪ ቡዳፔስት ይካሄዳል የሶስት ወራት እድሜ በቀረው በዚህ ውድድር ላይ የሚሳተፉ ኢትዮጵያውያንን ለመምረጥ ኢትዮጵያ በታሪኳ ለመጀመሪያ ጊዜ በ10000 ሜትር ርቀት አትሌቶቿን ታወዳድራለች ሚኒማውንም የሚያሟሉ አትሌቶችንም ወደ ስፍራው ታመራለች ይዛ ትጓዛለች ተብሏል በሁለቱም ጾታዎች በጥቅሉ 32 አትሌቶች ውድድሩ ላይ ይሳተፋሉ 16 ሴቶች 16 ድስት ወንድ አትሌቶች በውድድሩ ላይ ይፋለማሉ የተቀሩት አትሌቶች ደግሞ ከተጀመረ ዛሬ አራተኛ ቀኑን ከያዘው 52ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ ከአንደኛ እስከ 8ኛ ያለውን ደረጃ ይዘው ካጠናቀቁ ውድድሩ ላይ ለመሳተፍ እንደ ሚኒማ ያገለግላቸዋል ተብሎ ገና ከወዲሁ በጉጉት እየተጠበቀ ይገኛል በ10000 ሜትር የማጣሪያ ውድድር ላይ የሚሳተፉት አትሌቶች ስመጥር ጭምር ናቸው ለምለም ኃይሉ ዘይነባ ይመር መስታውት ፍቅሩ ቦሰና ሙላቴ ውዱ ከፈለ ትዕግስት ከተማ አዲስ ተሾመ እንዲሁም ገብያነሽ
ሀገራቸውን ለመወከል ይፎካከራሉ። በወንዶቹም በሚደረገው ውድድር ላይ ስመጥር የሆኑ አትሌቶች እየተሳተፉ ይገኛሉ። ቦኪድ ሪባ፣ ይስማው ድሉ፣ ኃይለ ማርያም ወርቅነህ ታደሰ፣ ዘነበ አየለ እንዲሁም ሌሎች አትሌቶች በዚህ ውድድር ላይ ተሳትፈው ሚኒማውን የሚያሟሉ ከሆነ ወደ ቡዳፔስት ይዟቸው የሚያቀናውን አውሮፕላን እንደ ተሳፈሩ ይቆጠራል። በዚህም ድንቅ ብቃትን ለማሳየት የሀገር ውስጡን ውድድር መካፈል ግዴታ ሆኖባቸዋል። ይሄ ገና ከሶስት ወራት በኋላ በሚካሄደው የቡዳፔስት ውድድር ላይ ለመሳተፍ ሰዓታትን በሙሉ ይጠቀማሉ። ገና መዘጋጃ ጊዜ አላቸው። በዚህ ላይ ከተካፈሉ ደግሞ ጥሩ እድል ይኖራቸዋል ተብሏል። ከወዲሁ መልካም እድልን እንመኝላቸዋለን። ስለ ብሔራዊ ቡድናችን መረጃ እናክል። የኢትዮጵያ ብሔራዊ ቡድን የግብ ጠባቂዎች አሰልጣኝ ተሾሞለታል። አዲሱ የተሾመው ግለሰብ ውብሸት ደሳለኝ ይባላል። ፌዴሬሽኑ በቀጣይ የኢትዮጵያ ብሔራዊ ቡድንን በጊዜያዊነት እንዲመሩ ኢንስትራክተር ዳንኤል ገብረ ማርያምንና አሰልጣኝ ደጋረገን መሾማቸው ይታወቃል። አሁን ደግሞ የግብ ጠባቂ አሰልጣኙን ይፋ አድርጓል። በዚህም መሰረት በቅዱስ ጊዮርጊስ የእግር ኳስ ክለብ የግብ ጠባቂ አሰልጣኝ የነበሩት ውብሸት ደሳለኝ ተሹመዋል። የመጀመሪያ ስራቸውን የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ የማጣሪያ ምድብ 5 ላይ በሚያደርገው ከማላዊ አቻው ጋር በሚያደርገው ጨዋታ ስራውን ይጀምራል ተብሏል። ሰኔ 13 ይህንን አሰልጣኝና አዳዲሶቹን አሰልጣኞች ጠብቁ ተብሏል። መልካም የስራ ጊዜን እንመኝላችኋለን። አንድ የኢትዮጵያ ክለብ ወደ ፕሪሚየር ሊጉ ተቀላቅሏል። የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ቤንችማጂ ቡናን በአዲስ ከተማ ክፍለ ከተማ 2-0 በመረታቱ የኢትዮጵያ ንግድ ባንክ 2 ጨዋታዎች እየቀሩት ወደ ፕሪሚየር ሊጉ ተመንድጓል። የኢትዮጵያ ፕሪሚየር ሊግ ላይ ከዚህ በፊት ተሳትፎ የነበረው በቀደመ ስሙ የኢትዮጵያ ንግድ ባንክ ከ2009 ጀምሮ በፕሪሚየር ሊጉ ወደ ከፍተኛ ሊጉ ወርዶ ሲጫወት ነበረ። አሁን ዳግም ተመልሷል። እንግዲህ ሌሎች አቋሞቹን እንመለከታለን ብለን ተስፋ እናደርጋለን። ሊዮነል ሜሲን የተመለከተ መረጃ እናጋራችሁ። ሊዮነል ሜሲ ወደ ሳውዲ አረቢያ ሊግ እንዲያመራ 500 ሚሊዮን ዩሮ ቀርቦለታል ሲል ካናዳን ሲር ዘግቧል። ሊዮነል ሜሲ ከዚህ በፊት ወደ ሳውዲ አረቢያ ሊግ እንዲመጣ የ300 ዩሮ ገንዘብ ተመድቦለት ነበረ። እርሱ ግን አሁንም ቢሆን በአውሮፓ ሊግ መጫወት ነው የምፈልገው፣ ወደዛ ማቅናት አያሻኝም ሲል ውድቁ አድጎት ነበረ። ከዛ በኋላ ሳውዲ አረቢያ በግሏ የቱሪዝም አምባሳደር ካደረገችው በኋላ ሀሳቡን ይቀይራል ተብሎ ቢጠበቅም አልሆነም። አሁን ደግሞ እጅግ አጓጊ የሆነ የ500 ሚሊዮን ዩሮ ማባበያ ቀርቦለታል። ይቀበለዋል ወይ? በጋራ እንመለከታለን። ጋሪ ኔቭልን የተመለከተ መረጃ እንገራችሁ። የአርሴናል የዋንጫ ግስጋሴ ከገቱ ነገሮች አንደኛው የደስታ አገላለጻቸው ነው ሲል ጋሪ ኔቭል ተችቶታል። በዚህም ለመጥቀስ ያህል ብሎ ትልልቅ ጨዋታዎችን አንስቷል። አስቶን ቪላን ካሸነፉ በኋላ ልክ ዋንጫ እንዳነሱ ነበረ ሲደሰቱ የነበረው። የበርነማውዝ ዕለት ጨዋታውንም መመልከት እንችላለን። እጅግ አሳፋሪ፣ እጅግ አሸማቃቂ፣ ከነሱ የማይጠበቅ የደስታ አገላለጽ ሲያሳዩ ነበረ፣ ሲቦርቁ ነበረ። እንደ ቡድን መስራት እንደማይችሉ አሳይተዋል። አሁንም ድረስ ከትልቅ ክለብ የማይጠበቅ ትንሽ ድርጊትን ሲተገብሩ ነበረ። ይሄ ከነሱ አይጠበቅም ሲል ተችቷቸዋል። ወደ አርሴናል ጉዳይ ካወራን ከዛው አንወጣም። አሁንም ቻምፒዮን መሆን እንችላለን እያለ ነው መድፈኞቹ። በ37ኛው ሳምንት መርሃ ግብር ከኖቲንግሃም ጋር ከመጫወታቸው በፊት አስተያየት ሰጥተዋል። በማን በኩል ካላችሁ በአርቴታ በኩል። አርቴታ እንዲህ አለ፣ አሁንም ሊጉን የማሸነፍ እድል አለን።
سلازي النجاوات اللنا بلوال أرسنال نجا بسلاسة سباتنياو سامند يا إنجليز بيرمير ليج مرهاقبر نوتينغهام فورستن يجد مال بسيتي جراوند ستاديم جو فتاون يادرقال كزي جواتا بفيت نونجدي ميكيل أرتيتا نجدر يادرقود هولات جواتا وچك أرتونال منالبات با إنجليز بيرمير ليج تاريك دنك كهونو بودنكار بمفوكاكر شامبيون مهونن چلالن آهونم ليلا الدليت بكنال لبلوال أرسينال بكاروتو لجواتاوش انديتونو شامبيون ليهون اندمي چل لميكيل ارتيتا يتايو نگر بني بكل يتايين يادلم نانتقم انتلالاتو يتشالاتو يهون اناك مستي ودا يونايتدوش بيت دقمو غوران بل فيل جونز بيفا كيونايتد غار يلي عيالي يتبالنو مانشستر يونايتد كإنجليز هويو يتكلاكاي سفرا تجواجاتشو فيل جونز غار باود الدرامتو مجرشا اند ميلايو يفا يادرغونو يميكينود مانشستر يونايتد نا فيل جونز لالفوتا سرطا متاد عبرو سرطوالت رو يميبالو يود الدر زمناتشنم أسالفو الإنجليز هويو تكلاكاي فيل جونز ببكلو بماهبراوي تسسر جدسو باستلالفو ملكت باللفو تامتات سال تاكد لمن ملس ترعلو بودنين ميدالي وكيالو أغلقيالو نگرگن التساقال لنجم آهون ماوكي أساعتو درسو الملكامون غلو أمين اللاتوالو لهيريك تين هاق لتجواتو جمي جمير أنيگن يبقاني يالنو ይህንንም ጉዳይ እንግዲህ እየተከታተልን እንነግራችኋለን የተባለው ሁሉ በእንግሊዝ ፕሪሚየር ሊግ ሲፈጸማናይም ወጣን ያሉ ተጫዋቾች ተመልሰው ሲገቡን መለከታለን ይሄም ጉዳያችን ነው ትላንት ምሽት ክለቡን ካመታት በኋላ ወደ ፍጻሜ ያሳለፈው ራይስ በክረምቱ ክለቡን የመልቀቁ ነገር እርግጥ የሆነ ይመስላል አርሴናሎች ዲያክላን ራይስን ለማስፈረም ውል ያዘጋጁ እንደሆነ ነው የተሰማው የ24 አመቱ ራይስ በክረምት ወደ ኢምሬት ይዘዋወራል የሚል መረጃ መናፈስ ከጀመረ ሰንበትበት ብሏል አሁን ላይ ይሄ መረጃ በብዙዎች ዘንድ መቀባበያ ሆኗል እንደ ዘገባዎች ከሆነ መድፈኞቹ በክረምቱ የዝውውር መስኮት እስከ 200 ሚሊየን ፓውንድ ሊያወጡ ይችላሉ እየተባለ ነው የሚገኙት ይሳካላቸው ይሆን እንመለከታለን አርሰናሎች አሁን ከቶተንሃም ጋር ንግግር ያደረጉ ይገኛሉ ዌስትሃም ትላንት ምሽት አልካማርን ከማሸነፍ ወደ ኮንፈረንስ ሊግ የፍጻሜ ጨዋታ ማለፉን አረጋግጧል ከዛ በኋላ ነው እንግዲህ የተጫዋች ሊለቅ ይችላል እየተባለ የሚገኘው ስለ ጆዜ ሞሪኒዮ ንንገራቸው ጆዜ ሞሪኒዮ ሌሎች ክለቦች ላይ ያለውን ነገር እየተመለከተ የቀና ይመስላል ለምሳሌ ትልልቅ አቅምና ተጫዋች ያላቸው ክለቦችን እየተቃቀሰ አልቫሬስ ፎደን ማሃሬዝ በትላንቱ የሲቲ ጨዋታ ላይ ተቀያሪ ነበሩ እኛ ግን አራት እና አምስት ተጫዋቾቻችን በጉዳት አጥተን ተቸግረናል እነሱ እንዴት ሀብታም ቢሆኑ ነው እያሉ ቀናታቸውን እየገለጹ ነው የሚገኙት ወደ ሀገር ቤት መረጃችን እንመለስ አሰልጣኝ አስራት ኃይሌ ወይንም ጎራዴው የህክምና ወጪውን ሊያስችለው የሚችል ጥቂትም ቢሆን የገንዘብ እርዳታን አግኝቷል 250 ሺህ ብር ድጋፍ ነው የተደረገለት ይሄንን ድጋፍ ያደረጉት ደግሞ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ አመራሮች ናቸው በነገራችን ላይ አሰልጣኝ አስራት ኃይሌ ወይንም ጎራዴው የኢትዮጵያ ብሔራዊ ቡድንን ወይንም ዋሊያዎቹን ለሴካፋ ድል ካበቁ አሰልጣኞች መካከል ቀደምቱ ናቸው አሁን በህመም ላይ እንደሚገኙ ሰምተናል በነካጃችን ወደ አትሌቲክስ መረጃችን እንለፍ የዓለም 10 ምርጥ የማራቶን አትሌቶች ይፋ ሆነዋል ካስሩ ብዙን ቁጥር ያዙት የኬንያና የኢትዮጵያ አትሌቶች ናቸው ለምሳሌ ከ10 ቁጥር ውስጥ ሲፈን ሐሰን በለንደን ማራቶን ትልቅ ድል ያስመዘገበች አትሌት ነች የሌላ ሀገር ዜጋ ነች ሌላ ደግሞ አንዲት የዩኤስኤ ለዩኤስኤ የምትሮጥ ጃፓናዊት ተካተዋል ከዛው ቁጥር ውጪ ያሉት
ስምንቱንም የኬንያና የኢትዮጵያ አትሌቶች መያዛቸው ብዙዎችን ያስገረመ ነው የሚገኙት ከሀገራችን ምርጥ ከተባሉት መካከል ፀሐይ ገመቹ አንዷ ናት አለማይ አለሙ መርጊቱ አንደኛዋ አትሌታችን ነች የዓለም ዘርፍ የኋላውና አሸቴ ብር በቀሬ ሌሎቹ አትሌቶች ናቸው ከዓለም 10 ምርጥ የማራቶን ሯጮች አሉ ቢባሉ አራቱ የኛ ናቸው ይሄ ደስ አይልም አያስፈነጥዝም እኔ ገርሞኛል ለመረጃው ለዚህ ነው ያካፈልኳችሁ በዚሁ በቀጥታ ወደ ነገ ወደሚደረጉ ጨዋታዎችና የጨዋታዎቹ ግምቶች እናልፋለን በእንግሊዝ ፕሪሚየር ሊግ ሲቲን የመሰለ የለዋንጫ ባለቤት የሚወዳደር ክለብ ጨዋታውን ያደርጋል ሌሎችም ጉዳይ አሉ በዚህ ዙሪያ ላይ የቢቢሲ ስፖርት ተንታኝና ገማች ስቶን የራሱን ግምት አስቀምጧል ቶተናም ከብሬንትፎርድ ነገ የሚደረገ ጨዋታ ነው ሁለት ለሁለት ይጠናቀቃል ብሏል በርንማውዝ ከማንቸስተር ዩናይትድ የሚያደርጉትን ጨዋታ ማንቸስተር ዩናይትድ ሁለት ለአንድ ያሸንፋል ብሏል በዚህ ጨዋታ ላይ ማንቸስተር ዩናይትድ ያሸንፋል ብዬ አስባለሁ ዩናይትድ ከመጨረሻዎቹ 3 ጨዋታዎች አንዱን ካሸነፈ በሚቀጥለው አመት በቻምፒየንስ ሊግ ውድድር የመሳተፍ ህልሙን እውን ያደርጋል ስለዚህ ይሄንን ማለፍ አይፈልግም ብሏል ፉልሃም ከክሪስታል ፓላስ ሁለት ለአንድ ይሆናል ብሎ ነው የገመተው ሊቨርፑል ከአስቶን ቪላ ግምቱ ሊቨርፑል 3 ለ1 በሆነ ውጤት ያሸንፋል ነው የሚለው ሊቨርፑል በመጨረሻው ጨዋታ ከሳውዝሃምፕተን ጋር ይገናኛል ይህ ማለት ደግሞ አራተኛ ሆኖ ለማጠናቀቅ ማንቸስተር ዩናይትድ ወይንም አሊያም ኒውካስትል በመጨረሻዎቹ ጨዋታዎች ላይ ነጥብ መጣል አለባቸው ስለዚህ ይህን መጠበቅ አይፈልግም ነገ ማሸነፍ ግድ ይላል ሎአል ወልቭስ ከኤቨርተን 1-1 ይለያያሉ ብሎ ነው የገመተው ኖቲንግሃም ፎረስት ከአርሴናል አቻ ይወጣሉ ብሎ ገምቷል አርሴናሎች ዋንጫውን ቻው ቻው ያሉት ይመስላሉ አሁን ላይ በተለይም ደግሞ ባለፈው በሜዳቸው ከበብራይተን ሲረቱ ነው ህልማቸው የጨለመው የዝውውር ዘመኑ የውድድር ዘመኑ እየተገባደደ ሲመጣ አርሰናሎች ጠንካራ አቋማቸው እየቀነሰ እየሞተ መጥቷል ኖቲንግሃም የደረጃ ሰንጠረዡ ላይ ከሚገኙ ስፍራ አንጻር ለአርሴናል ይተኛሉ ተብሎ ስለማይታሰብ 1-1 ይለያያሉ ብሎ ገምቷል ዌስትሃም ከሊድስ ዩናይትድ አቻ በሆነ 0-0 ይለያያሉ ብሎ ነው የገመተው ሌላው በጣም አስገራሚው ግምት ማንቸስተር ሲቲ ከቼልሲ የሚያደርጉት ጨዋታ ማንቸስተር ሲቲ 5-0 በሆነ ውጤት ይጠናቀቃል ብሎ ገምቷል እናንተ ምንድነው ግምታችሁ ማን ያሸንፋል ለስንት ለስንት በሆነ ውጤትስ ይለያያሉ መገመት ትችላላችሁ እኛ ግን የዛሬውን ስፖርታዊ መረጃዎቻችንን የምናጠናቀቀው ነገ የሚደረግ ሰሞኑን የቀጠለ የሩጫ ውድድር አለ ምናልባት ጊዜ ካላችሁ ሱን እንድትታደሙ ነው የምነግራችሁ 52ኛው የኢትዮጵያ አትሌቲክስ ሻምፒዮና የአምስተኛ ቀን ውሎ ነገ ይደረጋል ከማለዳው 12:45 እስከ 5:50 ድረስ የተለያዩ የሩጫ ውድድሮች ስለሚካሄዱ መታደም ትችላላችሁ ያሁኑን እናብቃ ሁሉ ስፖርቶች ነበርን መልካም ቀን